ولكنك تجد انك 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 تجد
ራስ ብቻ ጉድ እንደይርሽ ውይ ለካ የተቀረጸ ነሽ አንደኛው ምሎሽ አንቺ አቤት አለች እቺ መሳይክር ታዲያ ሆነ አታጥበሽ አጣጥኩት ያ ሻወር አጥበሽ ነው የጠራው ታዲያ ታጥቶ አንደኛ ገበሬ መሰለኝ ሞታል አምሻ ያንቺ ቀልድ እኮ ይገርመኛል ይሄን ነው ታማኝ አሁን እኮ አንቺ ቀለልሽ እንደ ከተማ ነው ወደ ግን እናሳድረው አይደል እንጂ እንዴት ይቆሽሻል አሜን ቆይ ተመርቀኝ አሜን አሜን ወይ አሜን ወይ አዘርሽ ይባረክ እስታንቺ እኮ ነው መረደሽ አሳተብ ምሽ አሜን አዘርሽ ይባረክ አሜን ለልጆችሽ ይባረኩና አንቺ ነገር ለማጠብ ያብቃቸው አሜን ያብቃቸው አሜን ኧረ በስመ አብ የተባረኩ ልጆች ይስጥሽ አሁንም ወያቸው እንደዚህ ሆነልሽ አሁንም የተባረኩ ልጆች አሉሽ ጭጭጌዎች እስኪ ታያቸው ጠንቆራ ታርጊ ታዛዝነኝ ያለችኝ ምን ነካሽ እግሩሽ ልሳምልሽ አንዴ ደግሞ ግርማሳ መታጠሩ ደግሞ ግርማሳ ማማረኝ አይደል አይባል አመታመቱ ያድርሰን ለማልካቶች ራሱ እንዲመረቁልኝ እሺ ሷልጭ ይግረን አጠበችበት አመታመቱ ያድርሰን እንግዲህ ዛሬ ምን ደሞ ሶስት ሆነንኛም አንቺም ባልሽ መቶልሽ ከባልሽ ጋር ለምታጠብ ያብቃሽ እሺ ትገምታሽ እንዴ አይሉ የዛሬ አመት እኮ አብረን ነበር እየተጣጠብ የዛሬ አመት ነበር ነበር ግን ባለት ጋር ነበር ሶ አላልሽም አብረን ነበር ደሞ በሰላም መጥቶ አብራችሁን ብትሉ ወደ ትዳርሽ እንድትመለሺ ያውቃሽ ልትይኝ እንዴ አዋ አሰላማት ነው እንዴ ለብራነ ትንሳኤ ደግሞ በሰላም ያድርሰን ወደ ተመልካቾቻችን ለተ ሐሙሱ ውሏችን ይሄን ይመስል ነበረ ጸጉር ቤት ውላ ስለመጣች ያው ጉልባናችንን አሁን እንበላለን ማለት ነው ተበራችሁ ተመልካቾቼ መልካም ቀን ባይ ባይ ተመልካቾች ሳንድ መረቁልኝ በተረፈ ማርዬ ምንድነው ሄርዬ ምንድነው